በመጀመሪያው የሜክሲኮ ከተማ ቆይታው ቼጎቬራ ወደ ተመረቀበት ሙያ ተመልሶ በሐኪምነት መስራቱ ይነገራል። እንዲሁም በሜክሲኮ ዩኒቨርሲቲ ሕክምናንም አስተምሯል። የሚገርመው ላቲን ዜና አገልግሎት የሚባል የመገናኛ ብዙሃን የፎቶ ጋዜጠኛ ሆኖ መስራቱ ነው። ይሁንና ቀድሞ በጓቲማላ ከተዋወቃቸው አብዮተኞች ጋር ግንኙነቱን አላራራቅም። እናም በነሱ በኩል የኩባ አማጽያን መሪዎችን ተዋወቀም። ቀድሞ ያገኘው ራውል ካስትሮን ነበረም። በሱ በኩልም የአማጽያኑን ዋና መሪ ፊደል ካስትሮ ጋር ተዋወቀም። አንድ ሌሊት ሙሉ አምባገነኑን የጄኔራል ባቲስታ መንግሥት ለመጣል ባላቸው ስልትና በሚከተሉት ርዕዮተ ዓለም ላይ ከተከራከሩ በኋላ ቼጎቬራ ለአማጽያኑ አባልነት ፈረመ። ከዚህ የቀጠለው የደፈጣ ውጊያ ሥልጠና ነበረም። ሥልጠናው ከጦር መሣሪያ አጠቃቀም ጀምሮ ጠላትን ባሳቻ ስፍራ ጠብቆ በማጥቃት በፍጥነት መሰወርን ያካትታል። ተራራማ ስፍራዎችን፣ ወንዞችንና ደኖችንም ማቋረጥ። እንዲሁም ጀነራል ባዩ የተባለው አሰልጣኛቸው ከሁሉም የላቀ ምርጥ የጎሬላ ተዋጊ ሲል በሥልጠናው መጨረሻ መስክሮለታል። ሥልጠናው እንዳበቃም እነ ፊደል ካስትሮም ተዋጊዎቻቸውን ይዘው ወደ ኩባ ለመዝለቅ ወሰኑም። ግራናማ በተባለችው ጀልባም ከ82 አማጽያን ጋር ወደ ኩባ ቀዘፉም። ግና የጀነራል ባቲስታ ጦር ቀድሞ መረጃ ደርሶት ነበረና ገና የኩባን ምድር እንደረገጡ ከፍተኛ ጥቃት ሰነዘረባቸው። በአማጽያኑ ላይ የደረሰውን ጉዳት የከፋ ሆነም። ከጥቃቱ በኋላ በሕይወት ተርፈው ተፈላልገው የተገናኙት 22 ብቻ ናቸውና የተረፉትም ወደ ትልቁ የሴራ ማይስትራ ተራራ ዘለቁም፣ የአመፃ ትግላቸውን ለመቀጠል። እዚህ የቼጎቬራ ታላቅ ታጋይነት የታየበት እንደሆነም የታሪኩ ጸሐፊዎች ይስማማሉም። እጅግ የችግር ኑሮ የሚገፉትን ያስጠለሏቸውን አርሶ አደሮች ክሊኒክ በመክፈት ፈውስ ሆነም። የበዙቱ አርሶ አደሮች መሐይማን ነበሩና አማጽያኑን በማሳመን ባለማወቅ ላይ የተከፈተ ጦርነት ሲል የጠራውን የማስተማር ዘመቻ ከፈተም። ለአማጽያኑ ቡድን ፕሮፓጋንዳ የሚያስፈልገውን ጋዜጣም ሲቀድም በማሳተም በስተኋላም የአማጽያኑን ሬዲዮ ጣቢያ በማቋቋም ዋነኛው ሰው ሆነም። በዚህም የተነሳ የአሜሪካኑ ኒውስዊክ ጋዜጣ ጭምር የካስትሮ ሕሊና ሲል ቅጽል እስከ ማውጣት ደርሷል። ተከታዮቻቸውም እየበዙላቸው በመምጣቱም ቼጎቬራ የአንዱ እዝ አዛዥ እንዲሆን በፊደል ካስትሮ እስከ መሾም ደረሰም። ቼ ዲስክራይብድ ቢንግ አ ጎሪላ አዝ ዘ ሃይስት ፎርም ኦፍ ሂውማን ካይንድ። ቼ ከሰው ልጆች ሁሉ የላቀ የጎሬላ ተዋጊ ነው ተብሎ ይገለጻል። ለዚህ ምክንያቱ ደግሞ ራሱ ለሚያምንበት ዓላማ መሥዋዕት ለማድረግ የተዘጋጀ በመሆኑ ነው። በሱ እምነት የሰው ልጅ በሽታ የሚፈወሰው እንዲሁም በያንኪ ካፒታሊዝም ተጽዕኖ ስር የወደቀ የዓለም ሥርዓት የሚቀየርበት ብቸኛ መንገድ ማርኪዝም ሌኒዝም ነው። በእርግጥ በዚህ ዘመን ከሃዲና ለመንግሥት መረጃ አቀባዮች የሚባሉትን በመግደል ስሙ በክፉ ይነሳል። የገዳይ ስኳዱ መሪ ነበርና እሱም ቢሆን በስተኋላም በጽሑፉ ይፋ እንዳደረገው ጉዌራ የተባለን የጦር መንገድ መሪን መግደሉን አልካደም። በእርግጥ ጉዌራ ራሱ የመንግሥት ጦር በገንዘብ ገዝቶት ለሚያደርገው የአውሮፕላን ድብደባም የአማጽያኑን ይዞታም እንዲሁም የደጋፊ አርሶ አደሮችን መኖሪያ መጠቆሙን አምኗል። ስለ ጉዌራ መገደል በሰፈረው ጽሑፍ ሲቀድም አብዮት ልጆቿን ትበላለች የሚለውን አባባል አብዮት በመሥዋዕትነት እንደ ገና ታብባለች በሚል ነበር ቼጎቬራ የተካው። በዚህም የተነሳ በትግል ወቅት ካዲዎች አሉና እርምጃ መውሰድ የሚደንቅ አይደለም የሚሉ እንዳሉ ሁሉ ጨካኝ ነፍሰ ገዳይ የሚያደርጉትም አልጠፉም። ቼጎቬራ ግን በሴራ ሜስትራ ተራራ የአማጽያኑን የትግል ዘመን ገኖ የወጣና በመሪነትም ተቀባይ ያገኝበት እንደሆነም የታሪኩ ጸሐፊዎች ይስማማሉ። ለዚህም የሚጠቅሱት የጄኔራል ባቲስታን አገዛዝ ለመጣል ወደ ርዕሰ ከተማዋ የሚገሰግሰውን ጦር ይመራ ዘንድ መመረጡ ነው። የላስ ማርሴዲስ ጦርነት ይባላል። በሚጠሉት አሜሪካውያን ዘንድ እንኳን ቼጎቬራ የተደነቀበት። ሆን ብለውም የፊደል ካስትሮ ጦር የባቲስታ ጄኔራል በነበረው ካንቴሎ ሰራዊት እንዲከበብ ያደርጋል። ጄኔራሉ የካስትሮ ጦር በመከበቡም ግዳይም ለመጣል ሲቋምጥ ግን የቼጎቬራ ሰራዊት ባልተጠበቀበት በኩል ጥቃት ይሰነዝራል። ይህም የባቲስታ ጦር
تلك شنفت مجمري اسكم ببالم ميتك سال لسباسا منتات طورم بالليتي من رابط قوزو دقمو ليلاو يميدن كبتنوم كباتيستاتور تقاتل متبك كان كان بمدبك ليليت نبر قوزو يميدن رقوم رفتي ليلو اندهم مقب الناهل اتراتي نبر ببت قوزوم كزيبو هلا بسن الزرو تقات لاس فيلاس يميبالو انقزات تقوتات روم قماش كوبان بجو اسكبام يكررو يقزاتي تو مدينام سانتا كلارا بچان ببرج لسدس سامنتاتم كتموال لمياز بتدرق تورنت يچي غوفيرا مازي تواقيوش بباتستا وتادروش عند الاسر يمي بلتو بتنبرم بچي غوفيرا وتادراي طببنا بامازي عنو سناتقن سانتا كلارا نميازوم بريدو طابعاتشوم دلون اووجوم جنرال باتستا كتموال بسراوي تاتشو جندال لچبي سبكوم تالالا قوچو جنرالو چاچو كچي غوفيرا غار يتدرادرو موناتشون سي سموغن اغرياوچين بلو ود دومينيكا ريبابليك فرطتوم برغت 300 مليون دولارم زرفو نبره يدوت كزي بوالا چي غوفيرا يا ماصيانون سراويت يمرى بدلا دراغينت رسه كتموان هافانا انتقوطاطرم يا ماصيانو مري فيدل كاسترو انكون هافانا يدرسوت كسدست قنات بوالا نو كدل بوالا بودب كتموا تارارا بتغلوكت چمر اجيغ ياسچغرو كنبرو ياسممو ያገግም ዘንድ ረፍት ተሰጠው የኩባ ዜግነትን የሚያገኘው በዚህ ዘመን ነው እሱ ግን ከማረፍ ይልቅ ወደ መጻፍ መጻፉ ገባ በተለይ የደፈጣው ጋስልት በሚል ራስ ያሳተመው መጻፉ በዚህ ዘመን የተጻፈ ሲሆን የሚታወቅበትም ሆኗል በዚህ ዘመን ሌላው ገራሚ የቼጎቬራ ተረክ በጓቲማላ የተዋወቃት አግብቶም ልጅ ወለደላት ሄልዳ ጋዲያ ነገር ነው ጋዲያ ኩባ ድረስ እሱን ፍለጋ በትመጣም ቼጎቬራ ግን ከሌላ ሴት ጋር በፍቅር ግንኙነት ጀምር ያለውና እንፋታ ነበር ያላት ጋዲያም ፍቹን ተቀብላ ፍላጎቱ እውን ሆነ እሱም አሌዳ ማርች የምትባልን አዲስቱ ፍቅረኛውን አገባም ከማገገሙ ከተመለሰ በኋላ በአዲስቱ ሶሻሊስት ኩባ ሁለተኛ ሰው ሆነ በሹመት ፊደል ካስትሮ ብቻ ነበሩ የበላዩ ከጦር ዋና አዛዥነት ጀምሮ የሀገሪቱ የመሬት ስርዓትና የኢንዱስትሪ ሚኒስትር ሆኖ ሰርቷል ማይምነትን የማጥፋቱ ዘመቻ መሪም እሱ ነበርም የሀገሪቱ ብሔራዊ ባንክ ገዥም እስከ መሆን ደረሰ እዚህ ላይ በኩባ ባንክ ገዥነቱ በብር ኖቱ ላይ በላቲን ፊደል ቼ ብሎ የሚጽፈው ፊርማው በልዩነት ይተከሳል በዚህ ስልጣን ዘመኑም ረፍት የማያውቅ እዛው ቢሮ የሚተኛ ነበር ይባልለታል በለማስራዎች የመንገድ ሥራና ማጽዳት ጭምር ከህዝቡ ጋር ተሰልፎ በመስራት ለሀገር በበጎ ፈቃድ ማገልገል ምሳሌም ሆኗል ኩባ የምትታወቅበትን የስኳር ምርት ግባት ሸንኮራ አገዳ አልሚዎችም ጋር አብሮ በመስራት የበዛ ጊዜውን ይሰዋ እንደነበርም ይነገራል እንዲህ በበጎ የሚነሳውን ያህል የመሬት ላራሹ ነዋጅ ለማስፈጸምና የባቲስታ ስርዓት አገልጋዮችን በማስወገድ እጁ በደም የጨቀየ የሚሉትም አልጣጡም እርምጃውን የሚወስደው የግድያ ስኳዱ መሪ እሱ ነበርና ቼጎቬራ የኩባም ዲፕሎማት በመሆን ለሀገሩ በመላው ዓለም ዞሮ ሰርቷል ይሁንና ዲፕሎማትነቱ እንኳን ለአሜሪካ ያለውን ጥላቻ በተለሳለሰ ቋንቋ መግለጽ አላስቻለውም እንዲያውም አንዳንዶች እንደ ጎርጎሮሳያኑ አቆጣጠር በ1962 አሜሪካና ሶቪየትን ያፋጠጠው የኒውክሌር ሚሳኤል ቀውስ መነሻ ቼጎቬራ ነበር ይላሉ ይቀውስ ግን ቼጎቬራ ለሶቪየትም የነበረውን ወዳጅነት የለወጠ ሆነ ሶቪየቶች የኩባ መሪዎችን ሳማክሩ ከአሜሪካኖች ጋር በጓሮ በር ተስማምተው ሚሳኤላቸውን ነቅለው ሄደዋል በሚል ነው የተቀየማቸው እናም ሶቪየት እነተኛ የሶሻሊስት አጋር አይደለችም ብሎም ወደ ቻይናና ማኦ ፊቱን መመለሱ የሚሳኤል ቀውሱ ውጤት ነው ይባላል ከቀድሞ የበለጠም ለአሜሪካ ያለው ጥላቻ ከፍ ማለቱም እንዲሁም በዚህ ረገድ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ አሜሪካንን የተቸበትና የዘለፈበት ንግግሩ ይተከሳል total de los artefactos termonucleares imperialism betleyim demo ye american imperialism balam lay besalam abru menor ye hayyalan ye giddeta mebt adregal meswek tfelgalich yegen bemariu fidel castro yetowedede aymeslim ከዚ መልስ ሁለቱ ብቻ በርዘክተው መነጋገራቸው እዚህ ተከሳል የተነጋገሩበት ሚስጥር ሆኖ እስከዛሬ ቢዘልቅም ቼጎቬራ ግን ስልጣን በቃኝ ብሎ ኩባንም ለቆ የሄደው
كزي بوهالانونا ليون التفطرون بربمالت يتاريكو صافيوش يميتان التنوت چه غوويرا ككوبا يسلطان منبر على شامبلوم كاگر كو تابوالا متا يمي بالو ود افريكانوم تكي تاما نيابرو بنسان نتقلوكت يتوا قوتن عما سيانوني زوم حسابو دقمو بيان نيوا زاير بزاريوا كونغو لنسان نتفال لما لو كتبالوت عما سيان غاربم واغات تقلو لما قزن برم گنا كونغو سيدرس يتبكو اندال نبرهونم የማጽያኑ መሬ የተባለው ካቢላም ቼጎቬራን ለመቀበል የመጣው እጅግ ቅንጡ በሆነ የሞተር ጀልባ ነበር። ዝንጥ ብሎ የለበሰ በወርቅ ያጌጠም ሁለት ቁባቶቹን በግራና በቀኝ አቅፎ ዊስኪውን እየጠጣ ነበርና ሊቀበለው የመጣው። አማጽያኑን እንዴት በውጊያ እንደሚመራ ሲጠይቀው ከተዋጊው ጦር ጋር የተገናኘው አንድ ጊዜ ብቻ እንደነበረ መለሰለት። ይባስ ብሎ አብሮት የመጡት ምርጥ ጠባቂ የሚባሉትም ቼጎቬራ መጣላቸው ነው የጦር መሳሪያ እንዴት እንኳን መጠቀም እንዳለባቸው የማያውቁ ነበሩ። ቆጅቼ በስልጣና የተሻሉ ላድርጋቸው ቢልም ፍጹም ስርዓት አልበኛ ሆኑበትና ኮንጎን ጥሎ ወደ ላቲን አሜሪካ ተመለሰ። በቦሊቪያ የአሜሪካ ሻንጉሊት የሆነውን መንግስት በጫካ መጽ ትግል ይጥል እዚህ ግን አልቀናውም። አሜሪካ ከቦሊቪያ ጦር ጋር በመሆን ወጥመድ አዘጋጅታለት ነበርና በተለይ ሲያይ ሁነኛ ሰዎችን ነበር የላከው። ቼጎቬራ ከአጋራ ማጽያኖቹ ጋር ሲንቀሳቀስም የደፈጣጥቃ ተሰነዘረባቸው የበዙቱ ሞቱ። ቼጎቬራና ጥቂታ ማጽያን ከጥቃቱ ተርፈው ለውራት ቢቆዩም ያድናቸው ከነበረው ሰራዊት ግን ማምለጥ አልተቻላቸው። በዚህ ጥቃት አብረውት የነበሩት አልቀው ቼጎቬራና አንድ ታማኝ ማጽ ቆስለው ተያዙ። የታሪኩ ጻፊዎች የቦሊቪያ ሹሞች ቼጎቬራ እንዲሞት ባይፈልጉም በሲያይ ሰራዊት ግፊት መገደሉን ይናገራሉ። በውጊያ ላይ እንደሞተ አስመስለውም በጥይት ደብድበው ገድለውታል ይላሉ። የኩባው መሪ ፊደል ካስትሮና ህዝቡም መሞቱን አያምኑም ተብሎ ከተገደለ በኋላ ፎቶ አንስተው በጋዜጣ ጭምር አወጡ። ይህም ሆኖ ካስትሮ አላመኑምና ባሻራ አረጋግጡ ተብለው ሁለት መዳፎቹን ቆርጠው ላኩላቸው። ቀሪውን አካሉን ግን እጅግ በሚስጥር በተደበቀ ስፍራ ቀበሩት። ከ28 ዓመታት በኋላ ነው በከፍተኛ ጥረት ታውቆ በመውጣት በክብር ያረፈው። ፊደል ካስትሮም እርግጥ መሆኑን ካወቁ በኋላ ለኩባ ህዝብ በአደባባይ በመውጣት የቼጎቬራን መሞት ይፋ አደረጉ። ህዝቡም በሐዘን ቢዋጥም ሞቱን ግን ሊቀበል እንዳስቸገረው የታሪኩ ጻፊዎች ይተርካሉ። እንዲያውም አልሞተም፣ በአንድ ድብቅ ስፍራ እየኖረ ነው፣ አንድ ቀንም ይመጣል የሚሉም አሉ ይላሉ የታሪኩ ጻፊዎች። ቸር ያሰንብተን።